እኛ አንዳንድ ነገሮች እንደምንለው በአሁኑ ሰዓት በሀገሪቷ ተጨባጭ ሁኔታ እንዳየን ከሆነ የተሰሩ ያሉ ነገሮች በጣም አገርን የሚጎዳ ለመጪው ትውልድ መጥፎ ታሪክን የሚያስቀምጥ በመሆኑ እኛ ያለነው በአሁኑ ሰዓት እጅግ በተወሳሰበ እና ከአገራዊ ወገንተኝነት ይልቅ የመንደር ወገንተኝነት የበዛበት ሁኔታ እየሆነ ስላለ በተቻለ መጠን እያንዳንዱ ዜጋ የራሱን ኃላፊነት ሊወጣ ይገባል ነው ብለው። ምክንያቱም አገር ልናድን ይገባል። አገራችን በአሁኑ ሰዓት ኢትዮጵያን ለማጥፋት ዓላማ ካላቸው የሚረዱ የአገር ውስጥ ባንዳዎች እየተፈለፈሉባት ነው እንደ እንቁላል። እነዚህ ደግሞ ይህ ትርክት የተጀመረው ዛሬ አይደለም፣ ከዛሬ 27 ሲደመር 15 ስንት ይሆናል? ወደ 50 ዓመት በላይ። 50 ሲደመር እዛ 30 አለ። ከ50 ዓመት በላይ የተነደፈ ስትራቴጂ ነው። የመጀመሪያው ስትራቴጂ ተሳብቶላቸው ላይ ከዛሬ 27 ዓመት ኤርትራን አስገንጥሏል። ማን? ወያኔዎች። ዛሬ ደግሞ የኦሮሞ እሊቶች በትግራይ ዳይነስቲ ወይም ደግሞ በአድዋ ዳይነስቲ አማካኝነት ኢትዮጵያ ለማስገንጠል እየሰሩ ነው። ስለዚህ እያንዳንድህ ኢትዮጵያ አገርን ለማዳን ቆርጠህ የምትነሳበት ጊዜ አሁን ነው። ነገ ተነገ ወዲያ የምትለው ነገር የለም። ምክንያቱም አጥፊዎች አይናቸው በገንዘብ ታውራል። ስፔሻሊ ፕሮፌሰር ተብዬዎች፣ ስፔሻሊ ዶክተር ነኝ ተብዬዎች፣ ስፔሻሊ ኢንጂነር ነኝ ተብዬዎች። ምክንያቱም እነዚህ በሞላ በወያኔ ርዕዮተ ዓለም አስገንጥል፣ ገንጥል፣ አጥፋ በብሔር ፖለቲካ ውስጥ እያንዳንዳቸው ተቦክተው ያደጉ ስለሆኑ አገራዊ ማንነት የላቸው። ስለዚህ እነዚህን እያንዳንድ ኢትዮጵያ ጠብቀህ ልትታገላቸው ይገባል። አለበለዚያ ግን አገር የለህም፣ ትወጥቃለህ ሜዳ ላይ። የሊቢያ፣ የየመን፣ የሶሪያ እጣ ፋንታ በርህን አንኳኩቶ ዌር አር ዩ ብሎ አም ኖኪንግ ዶር ቱ ካም ዩር ካንትሪ ቱ ቢ ዩር ካንትሪ ቱ ቢ አይ ዋንት ዲስትሮይ ብሏል። በማን? በተላላኪዎች ስፔሻሊ የባንዳነት ርዕዮተ ዓለም አስፈጻሚዎች። እያንዳንድ ኢትዮጵያ ልትጠነቀቅ ይገባል። አሁን አገር የማዳን ዘመቻ እንጂ መሆን ያለበት ሌላ አይደለም። አጥፊዎቹም አገር አበጣበጦቹም የውሸት ታሪክ ትርክት አስተላላፊዎቹ ይኸው በሰሜኒቱ ሀገር ላይ ተቀምጠዋል። በሚቀጥለው ፕሮግራሜ ምን አቀደና ምን እንዳላማላቸው በግልጽ አስቀምጥላቸዋለሁ። መልካም ጊዜ።